ሰላም ሰላም፣ ውድ የቻናል ተከታዮች ሰላም ጤና ይስጥልን ብለናል። አለን አለን። እንደተለመደው እንግዲህ የሚሸጡ ቤቶችን በተከታታይ ስናቀርብላችሁ ነበረ። ከእንደገናም ደግሞ ከቤት ነክ ጉዳዮች አንጻር ዜናዎችን ይዘን ስንቀርብ ነበረ። እንደምታዩት ነው ይህም ማስታወቂያ የወጣላችሁ የአዲስ አበባ ቤቶች ልማት ኮርፖሬሽን ነው። ማስታወቂያው የሚመለከታችሁ እስቲ መረጃውን እንከታተል። ምን ይላል ማስታወቂያ? ይላል የአዲስ አበባ ቤቶች ልማት ኮርፖሬሽን በአዋጅ ቁጥር 84/2016 በተሰጠው ስልጣን መሰረት የጋራ መኖሪያ ቤቶችን እየገነባ ለቤት ተጠቃሚዎች በዕጣና በጨረታ እያስተላለፈ ይገኛል። ነገር ግን በሽያጭ ከተሳተፉና ውል ከተፈጸመባቸው ቤቶች መካከል የቤት ባለቤቶች ወደ ቤታቸው ገብተው ይኖሩ አለመሆኑ ለማረጋገጥ ችለናል ብሏል። በመሆኑም ሕጋዊ መንገድ ውል የተያዘባቸው ቤቶች ለሕገ ወጥ ተግባር እየዋሉ በመሆኑ የቤት ባለቤቶች ከኮርፖሬሽኑ ጋር በያዛችሁት የሽያጭ ውል መሰረት ይህንን ማስታወቂያ በመገናኛ ብዙሃን ከተነገረበት ቀን አንስቶ እስከ ጥቅምት 30/2017 ዓ.ም ድረስ ወደ ቤታችሁ እንድትገቡ በጥብቅ እያስጠነቀቅን በተባለው ጊዜ ውስጥ ወደ ቤቱ የማይገባ የቤት ባለቤት የሽያጭ ውሉ በሕግ አግባብ እንዲቋረጥ ተደርጎ ቤቱን ለሌላ እድለኛ የምናስተላልፍ መሆኑን እናሳውቃለን ብሏል። ይህንን ያለው የአዲስ አበባ ቤቶች ልማት ኮርፖሬሽን ነው። እንደምታውቁት ነው እንግዲህ ከዚህ በፊት በወጡ የተለያዩ ጨረታዎች ቤቶችን በጨረታ አሸናፊ የሆናችሁ ሰዎችን ነው የሚመለከተው። እናም እናንተ በተለያየ ጨረታ አሸንፋችሁ በተለያየ መልኩ ቤቱ ላይ መግባት አልቻላችሁም። ያንም ደግሞ ምን ተከትሏል? የተለያዩ ሰዎች ቤቱን በር በሰብረው በመግባት በህገ ወጥ መንገድ እየኖሩበት ነው። እኛም ባረግነው በአካባቢ ቅኝት እኛም በራሳችን ተረድተናል። እናም ይህንን ለመቀልበስ ራሱ ኮርፖሬሽኑ በራሱ ባለቤቱ እንዲገባ ቀን አንድ ወር ትንሽ ገፋ ያለ ቀን ሰጥቷችኋል። ስለዚህም በዚህ ቀናት ውስጥ በሆነ ሽያጭ ያስተላለፋችሁ ቤት ገብታችሁ እንድትኖሩ ነው። ነገር ግን ኪሳራ ነው የሚያጋጥማችሁ። ሽያጭ ያው ይሰረዛል፣ ቅድሚያ የተሰጠችትን ፐርሰንት ብር ይወሰዳል። ስለዚህም ይህንን ማስታወቂያ ለእናንተ ነው። አጠቃላይ ይህንን መረጃ እንደተከታተላችሁ ተስፋ አለኝ። ይህን መረጃ ለሚመለከተው እንዲደርስ ላይክ እና ሼር እንድታደርጉ እያለንም ቻናላችንን ሰብስክራይብ ያላደረጋችሁ ቻናላችንን ሰብስክራይብ እንድታደርጉ፣ እንደገናም ደግሞ እስቲ ከሀገር ውጭ በተለይ ላላችሁ ሰዎች ለእኛ ይጠቅመናል፣ እባካችሁ እስቲ ስታር ለግሱን፣ ስታር አርጉና ለግሱን፣ ወይንም ደግሞ እስቲ ቻናል ሜምበርሺፕ ጆይን አርጉ። ሜምበር ለሆናችሁ ሰዎች የሚሸጡ ቤቶች ቅድሚያ ይደርሷችኋል። ከነገናም ደግሞ ከተማ ውስጥ እርካሽ የሆኑ የኮንዶሚኒየም ቤቶችን በልዩነት ቀደም ብለን የምናሳውቅ የሆነ ለሜምበርሽፕ የሚገዛ ሰው። ይህንንም በተለይ ከሀገር ውጭ ላላችሁ ሰዎች ነው የምናቀርበው። ለሌሎቻችሁን በዶላር መክፈል ለምትችሉ ሰዎች ለዩቲዩብ ይህንም አቅርቦላችኋል የኛ ቻናል። ስለዚህም ይህን መረጃ ሁላችሁም ለሚመለከተው አድርሱ እያልን በሚቀጥለው እስከምንገናኝ ሰላም ጤና